የዛሬ እንግዳችን ያርሰማ ሰፊነ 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 ሲኒማ ስንት አመትሽ ነው? የት ነው ተወለድሽው? ሆስፒታል። ሆስፒታል? የአርሴማ ማለት ምን ማለት ነው? ስም ማለት። ስም ማለት ነው። ለልጆች ስም ማውጣት ያለበት ማን ነው? እናት። አሃ አባትስ? እሱም ያወጣል። ጸጉርሽን እንደዚህ አሳምረሽ የተሰራሽው ለማን ለምን ብለሽ ነው? ለኢቤሱ። ኢቤሱ ማን ነው? ዋ በቴሌቪዥን ማየው ነው። እናንተ ቤት ስልክ ያለው ማን ነው? ሃና። ምንሽ ነች? እናቴ። እሺ የማየ ስልክ መጥሪያው ምንድነው? ሰላም ሰላም በግሸር ማርያም ይባሜ ይብም በደረደ ክብሬ መጥራየሮ። ቀለበት ሴቶች ለምን እንደም ያረጉት? ባልሽ ያገቡ ነው። እህትነሽ የት ነው የምትኖረው? እህትነሽ እኮ ተባራለች። ተባረች? ገጠር ሄዳለች። ማን ያባራት? እመዬ። ለምን? አስተራይ ጋር ሄደች። ማን ነው አስተራይ? ጎረቤታችን። እሷ ምን ልታረግ ነው እዛ የምትሄደው? መጽሐፍ ስጠኝ እያለች። የት ነው ግን አንቺ ከተማሽ ያደግሽው? የት ነው? ከማርቆስ። ከማርቆስ ነው የመጣሽው? እዚህ ድረስ? ማርቆስ ብቻ ነው። ማርቆስ ብቻ ነው። ለማንኛውም እናንተ ቤት ዙረት የሚወደው ማን ነው? ሃና። ስንት አመቷ ነው? ሃና እኮ እናት ናት። እድሜው አይታወቅም? አይታወቅም። የሃና አባት ማን ናቸው? አዬ። አባ አለሙ ማን ናቸው? የፍቅር አያት። ቅማንትሽ የት ናቸው? አረ ቅማንት የለኝም። በእድሜ ከአንቺና ከአባ አለሙ ማን ነው የሚበልጠው? አባ አለሙ። እመዬ ማን ነች? አያላለማየው ምንሽ ነች? አያቴ። አያትሽ በጣም ደስ የምትልሽ ምን ስታረግልሽ ነው? ስጋ ፍርፍር ስሰራ። የምታናድሽስ ምን ስታረግ ነው? አባለሙን ስትቆጣው። አያትሽ ግን በጣም ያለሽ ቁርኝት በጣም ከባድ ነው። ከአያትሽ ጋር ቀይ ነች ጥቁር ነች? ቀይ። ምኗ ነው በጣም የሚያምርሽ? ፊቷ። ከፊቷ ምኗ ነው ደስ የሚልሽ? እግሯ። እመዬ ስራቸው ምንድን ነው? እሳት ያቀጣጥሩና ምሳ መስራት። አሁን የስልክ ጥያቄ ላይ ደርሰናል። ስልክ ኩሻ ፋሽን በስጦታ መልክ ስላበረከተችልኝ እንዴ ነው ያምራላል። ዘጋችሁ ቲሸርት እኮ ቀይራለሁ ብለክ ነበር። አታዋርደኝ በእናትህ። አንተ ልጅ በእናትህ ትንፋሽ ስጠኝ፣ ትንፋሽ ስጠኝ በእናትህ። ቲሸርት ቀይራለሁ ብለክ ነበር። አቤት እሸቱ ጋበኝ። ተረትና ምሳሌ ልጠይቅሽ ነው በያት። ናፍቃሽ ነው? እናትሽ ነች? እሺ ምን ልታዘዝ? ጋድን ጥያቄ ጠይቅሽ። እሺ ዘመደ ብዙ በያት። ዘመደ ብዙ ምን ማለት ነው? ጠላው ቀጭን ነው። ጠላው ቀጭን። በትክክል ተመልሷል። በትክክል ተመልሷል። ለምን ዳረቅ ትንገርሽ? ናፍቃሽኛል። አይለቀስም እኮ አርሴማ። እሺ አይለቀስም። ጎበዝ ነው የምትሆኝ እንድትሸለሚ። እሺ እሺ። እኔ መቤት በጣም ወድሻለሁ። እኔም። አዎ ቻው። እሸቱን አውሬው። ሄሎ ከአንዳንድ ጥያቄውን ስለመለስሽው 2000 ብር ተሸልማለች ከዳሽን ባንክ። በጣም እናመሰግናለን። እሺ ኒጌታ።
የኑሮ ውድነት እንዲህ ሲደቁሰን የመፍትሄ ጥማት አገር ሲያሳስሰን አብረን سنነሳ አምላክን ተማጽነን እንኳን የኢትዮጵያን ሰው የድፍን አፍሪካን እንቀልባለን ይላል ፐርፐስ ብላክ ኢትዮጵያ። አንቺ በጣም ነው የምትወጃት አያትሽ እንግዲህ? አዎ። ቤተክርስቲያን ይዛሽ ትሄዳለች እንዴ? የት ቤተክርስቲያንም ትሄዱት? ጊዮርጊስ። ቅዱስ ጊዮርጊስ? ጊዮርጊስ ብቻ። እዚህ ግን አዲስ አበባ ቅዱስ ጊዮርጊስ ነው የሚባለው? ቡና በምንድን ነው የሚፈላው? በገንዳ። በገንዳ? ቡና ማን ማን ነው የምትጠሩት? እና ለብነሽ። ምን ይዘው ይመጣሉ ለቡና ሲመጡ? ምንም ይዘው አይመጡም፣ ስልክ ብቻ። የምን ሀገር ሰው ነሽ? የማርቆስ። ኢትዮጵያን ታውቂያታለሽ? አላውቃትም። አታውቂያትም? ይሄ ባንዲራ የምን ሀገር ነው? የኢትዮጵያ። እስቲ ኬኩን አምጪ። ተው ፍልፍል። በቃ እዛው ቁረሱትና እሺ፣ ቁራሹን ስጡን። እኔም ራበኝ። እኔ ደግሞ አራበኝ። እኔ ብበላ አይደብርሻል? አይለኝም። ስጪኝ እስቲ ኬክ። የነገን እንዳታመጪ። ለእሷ እንዳታመጪ። አታመጣም፣ አታመጣም። ናንቺ አታመጣም። ብታመጣ ግን እመታታለሁ። ማቃ ድብን አብረን ነው የምንመታት፣ አብረን። እሺ ኬክ አትወጂም? አትወጂም? ባሽ ታታል። እሺ ጠላትሽ ዳቦ ነው ኬክ ነው? ይሄ ኬክ ነው ዳቦ ነው? ኬክ ኬክ የሚል ዳቦ ነው እንጂ ኬክ አይደለም። እናል ብለ አቤ ነኝ አቤ በጭራሽ አቤ። እሺ አጠገብሽ አላደርሰውም። እሺ ለኛ ነው ሰው። እስቲ ለታዳሚዎቻችን ይኸው በቃ ተባርኳል። አዲል ምን የመሰለ እደ የዶሮ ዳቦ ነው። ኧረ ኧረ ሰርፕራይዝ ተመልከቱ። እንቁላል ውስጡ የዶሮ ዳቦ የሚባል ነገር ታውቃላችሁ? ወይኔ በታሪክ ነበር ማቀው ዛሬ ተገናኘን። የዶሮ ዳቦ የሚባል ነገር አለ እናቴ ስትነግረኝ። ባለሙያ ሴቶች የሚጋግሩት ነው እና ውስጡ እንቁላል ይጨመራል፣ አጥንት ይጨመራል። የዶሮ ያው እንቁላሉን አግኝቼዋለሁ፣ አጥንቱን ያገኘ እድለኛ ነው። ስናፍቅን አመስግኑልኝ ብሉ። ይመስገነው አምላክ ለታላቅ ዓላማ ያስነሳን ፈጣሪ። ይኸው ውጤታችን ሆኗል ተቆጣሪ። በአሸዋ .com ስራ ጀምረናል፣ እንኳን ደስ ያላችሁ ይላል። የቀሩትን በጣም ጥቂት አክሲዮኖች ግዙና የኢትዮጵያ ዘመናዊ ንግድ ባለቤት ሁኑ ይላችኋል። ፍጠኑ ፍጠኑ ፍጠኑ። ወዴ ባሰሽ ለምንድን ነው ግን? እስቲ እውነቱን ንገሪ። ናል በለም ሆድና ምኛል። ሆድሽን አሞሻል? ምን ምንድን ነው የሚሰማሽ? ምንም አይሰማኝም። ህመሙ አይሰማሽም? አይሰማኝም። ቁርጠት የለም? የለም። እሺ እንዴት ነው የሚያደርግሽ? ዝም ብሎ ነው የሚያመኝ። ሰው ከታመመ አረ ይሄን ዳቦ ሰዱና ቆራርሳችሁ ስጡ። ፎ ምን አይነቶቹ ናቸው ማካቹ? ሄኖክ፣ ሚኪያስና ኤርሚያስ የሚባሉ ወጣት ታዳጊ ልጆች ስጦታ አምጥተዋል። ይሄ ለየት ያለ የአርት ስራ ነው ስለተባለ እናየዋለን። ምን ይሆን? ገምች እስኪ። እኔ አልገምትም። አገምችም? አንቺ አንቺ እናት አያትሽን እስክታገኝ ወድ ብሶሻል። አረ አዎ፣ አያትሽ ጋር ነው በቃ እንጂ ጉዳይሽ። አረ አዎ። እንዴ በስራስ ነው የተሳለው? አንተ ጥርሴ ራሱ ቁጭ አናት ጥዋ አንዴ ያረክ ብሮ። ጨለማን ተወደዋል አለን ብሮ። ቆመት ቀራለ ቡናው ሞቲቬሽን ያደርገው ነው። አሁን እንግዲህ ጣሙ ላይ መንፈስ ያልኩት መንፈስ እየጠራ ነው። አረ ሰው ሾኩኖ ወጋኝ። እያንዳንዳችን አዲስ ቀንን ለመጀመር ከእንቅልፋችን የምንነቃበት ማለዳ፣ ያ ከፈጣሪያችን የተቀበልነው አዲስ ስጦታ ነው። ግን ዛሬ ከፈጣሪ የተቀበልከው ስጦታ ነው። ያ ደግሞ አሁን ነው።
ውድ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር ጉዟችሁ ይቅናሚላችሁ ዋሽዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን አገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሽዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሽዋ.com የአሽዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ፣ አሊያም ይደውሉ 0976005100 ወይንም 0976005500 ባጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሽዋ ቴክኖሎጂ ዶት ኮም እና አሽዋ ዶት ኮም ነው። ፐርፐስ ብላክስ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኛ የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችን ህብረተሰቡን ደግፎን አብረን እጅ ተያዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን። ፐርፐስ ብላክ ኢትዮጵያ። በጣም ይገርማል። ሳሊዎች እግዚአብሔር ያክብራችሁ። በእውነት ከዚህ በፊትም አንድ ልጅ መድረክ ላይ እንደዚሁ ስሎኝ፣ እሱ ደግሞ በቀለም ነው የሳለው፣ በካንቫስ ስሎኝ አበርክቶልኝ ነበር እና ዛሬ ደግሞ በስራስ ኤርሚያስ፣ ሚኪያስ እና ሄኖክ በእውነት በጣም ነው ማመሰግሩ። ለሶስት ነው የተሳተፋችሁት ወይስ ሶስታችሁ አንድ ላይ ስለምትሰሩ ነው? ሌላ ጊዜ ያው የሰራ ነው። መጀመሪያ የሆነ አይዲያ ነበረን ይህን ልንሰራ ያሰብንበት። የዩቲዩብ ቻናላችን ስም ኢትዮ ጊቨርስ ይባላል። የኢትዮጵያ ሰጪዎች። እሺ። እና ያው ኢትዮ ጊቨርስ የሚያልንበት ምክንያት ጥሩ የሚሰሩትን ለማበረታታት እየጠፉም ካሉ እንደ ማበረታቻም ስለሆነ ያንንም ደግሞ ወደ ቪዲዮ ቀይረን እንደ ዩቲዩብ ኮንተንት ለተመልካቾች ለማድረስ ነው ያሰብነው። ተመልካቾቻችን በዛ ቢያገኙን ይችላሉ ማለት ነው። ስዕል ተምራችኋል? አረ አልተማርም። በቃ በተሰጥኦ ነው። አዎ። ትምህርት ስንተኛ ላይ ናችሁ? እኔ ስምንተኛ ክፍል። አንተስ? ዘጠኝ። አንተስ? ዘጠኝ። የስምንተኛና የዘጠነኛ ክፍል ተማሪዎች ናቸው እነዚህ ልጆች። አርቱን እንዴት በጣም ፖዚቲቭሊ እየተጠቀሙበት እንደሆነ ተመልከቱ። ስለዚህ የዩቲዩብ ቻናላቸው ኢትዮ ጊቨርስ ይባላል። ኢትዮ ጊቨርሶችን በእናንተ ስም ከልብ አመሰግናለሁ። አመስግኑልኝ። እንዲሁ አንድ ቀን መድረክ ላይ ደግሞ ሰርፕራይዝ ያደረገኝ ወንድሜ ሰዓሊ ዳኛቸው አድማሱ ይባላል። እሱም እንዲሁ በከለር በካንቫስ ስሎኛል። በበቂ ሁኔታ አላመሰገንኩትም ነበርና ትላማታ ያሰብኩ ነበር ያን ልጅ ማመስገን አለብኝ ይያልኩ። ስለዚህ በዚህ አጋጣሚ ሰዓሊ ዳኛቸው አድማሱንም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ስፔሻሊ ሰዓሊ ዳኛቸው አድማሱ ፖርትሬት እንደዚህ ታዋቂ ሰዎችን በመሳል ይታወቃልና የምትወዱትን ሰው ማሳል ከፈለጋችሁ እዚህ ስር ባለው ስልክ እየደወላችሁለት እንድታስሉ አደራላለሁ። ኢትዮ ጊቨርሶችን በስራስ የምትወዱትን ሰው እንዲስሉላችሁ ከፈለጋችሁ እዚህ ስር ባለው ስልክ ታገኟቸዋላችሁ። ሰዓሊ ዳኛቸው አድማሱ፣ ኢትዮ ጊቨርስ፣ እግዚአብሔር ያክብርልን። ከልብ አመሰግናለሁ። ተስካር፣ ሰደቃ፣ ሰርግ፣ ልደት፣ ሙት ዓመት፣ ምርቃት፣ የተለያዩ ዝግጅቶቻችሁን ደግሞ ከምስኪኖች አስተዋሽ ካጡ ከአቅመ ደካሞች ጋር ማሳለፍ በምድር ብቻ ሳይሆን በሰማይም የሚቆይ በረከት አለው። የነፍስና የህሊና ደስታ ስለሚሰጥ ዝግጅቶቻችሁን በመቄዶንያ ሄዳችሁ እንድታሳልፉ አደራ እንላለን። የዛሬ እንግዳችን የአርሴማ ሰፊነህን ዳሽን ባንክ የ2000 ብር ሽልማት ይሸልማታል። የአጼ ቴዎድሮስ ታሪክ የማህመድ ሰልማንን መጽሐፍ ትሸልማለች። ይኸው ሰርተፍኬት፣ የድንቅ ልጆች የምስጋና ሰርተፍኬት። ከልብ እናመሰግናለን። እግዚአብሔር ይስጥልን። እሺ